ሰላም ሰላም ውድ ተመልካቾቼ አፕሊኬሽን እንዴት መስራት እንደምንችል ከዚህ በፊት አንድ ቪዲዮ ሰርች የነበር የዛን ቀጣይ ፓርት 2 ይዤላችሁ መጥቻለሁ። ቪዲዮ እንደምትወዱ ተስፋ አደርጋለሁ። ወደ ፓርት 2 ወስዳችኋለሁ። እሺ ውድ ተመልካቾቼ እንግዲህ መጀመሪያ የምናደርገው ምንድነው እንደሁል ጊዜው አፕሊኬሽን ውስጥ እንገባለን። ለካ አፕሊኬሽን ውስጥ እንደገባን ፕሮጀክታችንን ያስመርጣናል። ይሄ ፓርት 2 ነው። ከዚህ በፊት በዚህ ፕሮጀክት አሳይቻችኋለሁ እሱን ከፍታለሁ ማለት ነው። ከዛ ሪስቶር ለሪስቶር አድርጊልኛል ዳታውን ሪስቶር አደርጋለሁ። ሪስቶር ካረኩ በኋላ ከዚህ በፊት የሰራነው ይሄንን ይመስላል። ይሄን እንደምትመለከቱት ባክግራውንድ ኢሜጅ አለው። እዚህ ጋር ደግሞ የሌአውቱ ከለር አለ። የሌአውቱ ከለር ስለሚያስጠላ እሱን አጠፋለሁ መጀመሪያ። ባክግራውንድ ከለር የሚለውን ነን ማድረግ ነው። ለንስ እናረጋው እንደዚህ ይመጣል ማለት ነው። በጣም ብዙ በተን ደሞ ስለጨመሩ ኩኝ እዚ ላይ በተኖችን ሪሞቭ አደርጋለሁ። ለዚህ በተኖች በዚህ ቪዲዮ ደሞ ምናየው ምንድነው እንዴት አድርገን በተኖችን ቴክስቶችንና ኢሜጆችን መስራት እንደምንችል እንደዚህ ሳይሆን በተሻለ መልኩ በስትክል የተሰራ ወይም ደሞ ሞር ኦርጋናይዝድ የሆነ አፕሊኬሽን እንዴት መስራት እንደምንችል አሳያችኋለሁ። መጀመሪያ እናደርገው ምንድነው እስቲ ቴክስት ጨምረን እንመልከት። እዚ ጋር ቴክስት ለመጨመር እዚ ጋር እንደምትመለከቱት ኤቪ የሚለውን ቴክስት ቪው የሚለውን ድራግ አድርገን ድሮፕ ማድረግ ነው። ድራግ አድርገን ድሮፕ ካደረገን በኋላ ከታች እንደተለመደው ኦፕሽኖችን ያመጣልናል። ኦፕሽኖችን ካመጣልን በኋላ ለምሳሌ ከላይ እንደምትመለከቱት እዚ ጋር ቴክስት ቪው ነው የሚለው። ልክ እዚ ጋር ስንነካው እዛ ላይ ዲስፕሌይ የሚሆነው በሙሉ ያሳየናል ማለት ነው። ስለዚህ ይሄንን እናጠፋና ለምሳሌ በቀላሉ ሰብስክራይብ ብለን ብንጽፍ ሴቭ ብንለው ከላይ ሰብስክራይብ ያደርጋል ማለት ነው። ከዛ ከጎኑ ምን አለ ቴክስት ሳይዝ አለ። ለምሳሌ ቴክስት ሳይዙን መጨመር እንችላለን። ቴክስት ስታይል አለ፣ ቦልድ ኢታሊክ አለ። ቦልድ እና ኢታሊክ አብረው አንድ ላይ አለ። እሱንም አፕላይ ማድረግ እንችላለን። ከዛ ቴክስት ከለር አለ። ቴክስት ከለር ባይ ዲፎልት ብላክ ነው። የፈለግነውን መምረጥ እንችላለን። ከዛ ከጎን ምን አለ ዊድዝ አለ። ዊድዙን መጨመር ማተለቅ እንችላለን ደስ እንዳለን። እዚህ ጋር እንደምትመለከቱት ሌአውት ግራቪቲ የሚላለ ይሄንን ሴንተር ሆሪዞንታል ስናደርገው ወደ ማል ያስገባዋል። እቺና ሴንተር ቨርቲካል ያስገባነው ከፓርቷል ያስገባ ነው። እዚህ ጋር እንደምትመለከቱት ሌአውት ውስጥ ስክሮሉ የዚ ቨርቲካል ስለሆነ እንደዚህ ስክሮል የሚያደርገው በተኖች ኦርደር በተደረጉበት ስለሆነ ሴንተር ቨርቲካል አይሰራም። ስለዚህ ሴንተር ሆሪዞንታል ነው የምንጠቀመው። ሴንተር ሆሪዞንታል ማድረግ እንችላለን። ዊድሱን ከፈለግን ማች ፓረንት ማድረግ እንችላለን እንደዚህ ማለት ነው። ማች ፓረንት ካደረገን በኋላ ሰብስክራይብ የሚለውን በተን ደግሞ መሀል ላይ ማድረግ ከፈለገን ሴንተር ሆሪዞንታል ስንለው መሀል ላይ ይሆናል ማለት ነው። ሞር ደግሞ የተሻለ ዲዛይን ለማቅረብ ከፈለግን ምን እናደርጋለን? እቺ በተኗን ሰብስክራይብ የምትሏን እንነካና እቺን ቴክስት እዚህ ጋር ባክግራውንድ ሪሶርስ የሚለው ውስጥ ኢሜጅ አለ። እዚህ ጋር እንደምትመለከቱት እሱን መጠቀም እንችላለን። እዚህ ጋር እንደምትመለከቱት መጀመሪያ ኢሜጅ ለመጠቀም ግዴታ ወደ አፕሊኬሽኑ ውስጥ ለመጨመር ኢሜጅ የሚለው ውስጥ እዚህ ውስጥ እንደምትመለከቱት አድ ማድረግ አለብን። እዚህ ጋር አድ ብለን ይህንን ስንነካ ያስመርጠናል። ከጋለሪ መጨመር እንችላለን ማለት ነው። አድ ካደረግን በኋላ ወደ አፕሊኬሽኑ ከገባ በኋላ አፕሊኬሽን ውስጥ እንመርጥለታለን ማለት ነው። እንደምትመለከቱት ሰብስክራይብ የሚለውን እመርጥና ባክግራውንድ ሪሶርስ ብዬ ከፈለኩ እቺ ለበተን ያዘጋጀኋት እኔ ሌላ አፕሊኬሽን ስሰራ ለበተን ያዘጋጀኋት ፎቶ ናት። ሰሌክት ስለው እንደምትመለከቱት ባክግራውንዱ ምን ሆነ ኢሜጅ ሆነ ማለት ነው። ባክግራውንዱን እንደዚህ ከለር ምናምን ከምትጠቀሙ በቀላሉ እንደዚህ መጠቀም ትችላላችሁ። ስለ ቴክስት ይህንን ይመስላል። በተንን ደግሞ ስቲሚ በተንም ቴክ ባይ ዘ ዌይ ቴክስት እና በተን ብዙ ልዩነት የላቸውም አጠቃቀማችን ላይ ነው። ምክንያቱም እዚህ ጋር ቴክስት አስገብተን
እዚህ ጋር ብንመለከት ኦን ክሊክ አለ ኦን ሎንግ ክሊክ ኦን ክሊክ ማለት ልክ ስንነካው ማድረግ ያለብን ነገሮችና ኦን ሎንግ ክሊክ ደግሞ ጫን ብለን ይዘነው ስንቀር ያለውን ነገር ምን መሆን እንዳለበት የሚያሳይ ነው ማለት ነው። በተንም ተመሳሳይ ነው። ለምሳሌ ይሄንን በተን ኦፕሬት እናድርግ ብንል ከታችም ያመጣልን ኦልሞስት ተመሳሳይ ነው። ዊድዝን ከፈለግን ማች ፓረንት ማድረግ እንችላለን። ወደ ጎን ማች እንደዚህ ሲሆን ማች ያደርጓል ማለት ነው። ሃይቱንም መጨመር እንችላለን። ለምሳሌ ሃይቱን 45 ብለው መቷም ሳብለው እንደዚህ ያተልቋል ማለት ነው። ባከለዋለሁ። ከዛ ብዙ ልዩነት የለውም። እዚህ ጋርም እንደምትመለከቱት ግራቪቲ አለ። ግራቪቲ ሴንተር ነው። ሌአውት ግራቪቲውም ሴንተር ማድረግ እንችላለን። ቴክስት አለ እዚህ ጋር። ቴክስቱን ካፈለግን የበተኑን ቴክስት አማርኛ እንድጠቀም ማለት መጠቀም ካፈለግን ለምሳሌ ግባ በአማርኛ ለመጠቀም ግባ ብንለው ይሰራል ማለት ነው። ቴክስት ሳይዝ አለ። ቴክስት ሳይዝ እንደፈለገን መጨመር እንችላለን። ቴክስት ስታይል አለ። ቦልድ መጠቀም እንችላለን። ቴክስት ከለርም ቅድም እንዳሳየዋችሁ የፈለግነውን መጠቀም እንችላለን። እንደምትመለከቱት እንደዚህ ሆናል ማለት ነው። አሁን እዚህ ጋር እንደመጀመሪያው ባክግራውንድ ሪሶርስ ሰሌክት እንዳደረግንለት ሰሌክት ስናደርግለት እንደዚህ ይሆናል ማለት ነው። እንደምትመለከቱት በእነዚህ በሁለቱ መካከል ስፔስ ማስገባት እንችላለን። ስፔስ እናስገባ ከዚህ በፊት ሌአውት እንዴት መጨመር እንዳለብን እንዳሳየዋችሁ ሌላ ሌአውት ፈጥረን ስፔስ መፍጠር እንችላለን ማለት ነው። በዚህ መንገድ ስፔስ መፍጠር እንችላለን። ሌላ ያላየነው ምንድን ነው? ኢሜጅ ነው። ኢሜጅም ብዙ አያለፈም። በቀላሉ ደስ ያለንን አድ ማድረግ እንችላለን። ኢሜጅ ለመጨመር ደግሞ እዚህ ጋር ኢሜጅ ቪው የምትሏን ድራግ አድርገን ድሮፕ እናደርጋለን። ከዛ ድሮፕ ካደረግን በኋላ ኢሜጅ እዚህ ጋር ኢሜጅ የሚል በተን ይመጣልና እንደምትመለከቱት እዚህ ጋር ባይ ዲፎልት ይሄ ኢሜጅ ነው ያለው። ይህንን መምረጥ እንችላለን። ለምሳሌ የባክግራውንዱን ከለር ራሱን መርጬለታለሁ። የባክግራውንዱ ከለር ቦሪንግ ስለሚሆን ለምሳሌ ይህን ማስገባት እንችላለን። እንደምትመለከቱት ለዚህ የተጠቀምኩት ከላይ ያሉት የተጠቀምኩት ቁመቷ የኢሜጇ ቁመት እችን የሚያክለው ግን ማሽ ፓረንት ስላልኩት የዚህን እንደምትመለከቱት እዚህ ጋር ወደ ጎን ያለውን ርዝመት እንደምትመለከቱት ማሽ ፓረንት ስላልኩት እንደዚህ ያደርጓል ማለት ነው። ግን እቺ በተን ኢሜጇን ተመልከቷት። እቺ ኢሜጅ ናት። ምንም ጽሑፍ የላትም። ኢሜጅ ናት። ልክ እንደዚህ እንደ በተን አይደለችም። ኢሜጅ እንደገና ቴክስት ይህንን ይመስላል ማለት ነው። በቀጣይ ደግሞ የምንመለከተው ምንድን ነው? ልክ እንደዚህ በተን ኢሜጅ የፈለግነው ስንነካ ሌላ አዲስ አክቲቪቲ እንዴት መክፈት እንደሚችል። አሁን እስከ ዛሬ ያየነው ኤቭሪቲንግ ሰርተን ያየነው እዚች ፔጅ ላይ ብቻ ነው። ወደ ሌላ ፔጅ ሲሄድ አላየንም። ወይም ደግሞ ከላይ እዚህ ጋር እንደምትመለከቱት ከላይ እንደዚህ ሲያወጣ አላየንም። ለምሳሌ ለማየት ያክል አንድ አፕሊኬሽን ከፍቼ ላሳያችሁ። እዚህ ጋር እንግዲህ ይሄ የመጀመሪያ ፔጅ ነው። ግባ የሚለውን ስንነካ እንደዚህ ይከፍታል። እንደዚህ አይነት ሲስተማቲክ የሆኑ አሰራሮች ለምሳሌ እንደዚህ ብል እንደምትመለከቱት እንደዚህ አይነት አሰራሮችን እዚህ ጋር አሁን ይሄ ያላለቀ አፕሊኬሽን ስለሆነ ነው እንደዚህ መጠቀም እንችላለን። እንግዲህ እንደምትመለከቱት እንደዚህ መስራት ይቻላል ማለት ነው። ልክ ስንነካው አዲስ አክቲቪቲ ወይም ደግሞ አዲስ ፔጅ እንዲከፍትልን እንዴት ማድረግ እንደምንችል በቀጣይ አሳያችኋለሁ። ለአሁን ግን ያላችሁን ጥያቄ፣ ሀሳብ ወይም ደግሞ ክሊየር ያልሆነ ነገር ካለ ኮመንት ላይ ማስቀመጥ እንዳትረሱ። ይህንም ማቀየር ቦታ እንችላለን እንደፈለግ ነው። ለእኛ ይቀለናል ባለው መሰረት ወይም ደግሞ እዚህ ጋር እንደምትመለከቷት እቺ ኢሜጅ ሌላ መቀየር እንችላለን። ለሌላ ለመቀየር ያክል እዚህ ጋር የለንም። እዚህ ጋር ከሌለን ምናደርጋለን? ኢሜጅ ውስጥ እንገባና ለምሳሌ
ይሄንን ኢምፖርት ተደዋለው መጀመሪያ ኢምፖርት ማድረግ ይቀርማል ኔሙን እንደፈለግን ሰጀስት ማድረግ እንችላለን ኔም ኦሬዲ ኤግዚስት ስለአደረገ ቼንጅ ኔም ማለት ኢምፖርት ሆነ ማለት ነው ማይ ፕሮጀክት ውስጥ ማናለ ይሄ አለ ማለት ነው ስለዚህ ኢምፖርት ከሆነ ወደ አፕሊኬሽኑ እቺንን እናካና እዚህ ጋር ከታች ኢሜጅ የሚለውስ እንደምትመለከቱት አሁን እዚህ ጋር ኢሜጅ አስገብተናል ማለት ነው ከላይ ቴክስት አለ ከዛ በተን አለ ከዛ ኢሜጅ አለ ይሄ ኢሜጁ እዚህ ጋር እንደምትመለከቱት ይሄ ኢሜጁ ሲነካ ምን መሆን እንዳለበት ማድረግ ከፈለግን ኢቬንት አለ እሱን በቀጣይ አሳያችኋለሁ እዚህ ጋርም እንደምትመለከቱት ኦን ክሊክ አለ ኦን ሎንግ ክሊክ አለ እዚህ ጋር ይሄ ግባ የሚለው በተን ነው እዚህ በተን ስር ይላል ከታች እንደምትመለከቱት እዚህ ጋር ምን ሲነካ ወዴት መሄድ እንደሚወስደን ሲነካ ምን እንደሚሆን ማወቂያ መንገድ ማለት ነው ምን ይሁን የሚለውን በዚህ ነው ኦፕሬት የምናደርገው እሱ በቀላል መንገድ እንዴት እንደሚሰራ ቀላል ሾርት ከቶችን አሳያችኋለሁ እስከዛው ግን በዚህ የተሻለ ነገር እንደምትሰሩ ተስፋ አደርጋለሁ በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ ላለሁ ሰብስክራይብ ማድረግ እንዳትረሱ